ሰላም፣ እንዴት ናችሁ? ውዴ ጣም ኪችን ቤተሰቦች በያላችሁበት ሰላምና ጤና ለሁላችሁ እመኛለሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። የደወል ምልክቱን የመጀመሪያውን ኦል የሚለውን መጫን አትርሱ። አዳዲስ ቪዲዮዎች ሳስቀምጥ ኖቲፊኬሽን እንዲደርሳችሁ። ዛሬ በጣም ቆንጆ የሆነ ለየት ያለ እኔ የማውቀውን የተጋቢኖ አሰራር ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አረጋለሁ። ወደ አሰራሩ እንሂድ። ተጋቢኗችንን ከመስራታችን በፊት በመጀመሪያ ሽሮውን እንደሌላ ጊዜ እናበስለዋለን ማለት ነው። ሽሮ እንደምንሰራው እንደምታዩት ሽንኩርት እየተጠቀምኩ ነው። ቀይ ሽንኩርት ወይም እንደዚህ ነጣ ያለውን ሽንኩርት መጠቀም እንችላለን። እሱን ደቀቅ አድርገን ከትፈን እናዘጋጃለን። በመቀጠል ደግሞ ነጭ ሽንኩርት ያስፈልገናል። 6 ፍሬ የሚሆን ነጭ ሽንኩርት ነው የተጠቀምኩት። እሱንም እንደዚህ ከትፈዋለሁ በጣም ሳላደቅ በኋላ በሙቀጫ በትንሿ ሙቀጫ ደቀቅ አድርጌ በደንብ አለመዋለው ማለት ነው። በመፍጫ ፈጭተን ማዘጋጀት እንችላለን። ከዛ አንድ ቃሪያ ያስፈልገኛል። ቃሪያውንም መጨረሻ ላይ የምጠቀምበት ነው። እሱን አዘጋጃለሁ። የሚያስፈልጉን ነገሮች እንዲህ አንድ ያዘጋጅተን ወደ ስራ ለመሄድ ይቀላል። እንደምታዩት ከትፌ ጨርሻለሁ። ቲማቲም አለኝ አንድ። እሱም በኋላ ልክ ልጨምር ስል ነው ፈጭቼ የምጨምረው። ውሃ ተፈጭቶ ሲቀመጥ በጣም ስለሚያዝል እንደዛ ነው የማደርገው። ከዛ እንደምታዩት ድስቴን እያጋልኩ ነው። ከዛ ዘይት አደርግበታለሁ። ሽንኩርቱን በዘይት እንደዚህ ጠበስ ጠበስ አደርገዋለሁ። በመጀመሪያ ሽንኩርቱን ብቻ አድርገን ውሃውን ሲመጥ ከዛ ዘይት መጨመር እንችላለን። እኔ ይህንን ስለምወደው ነው። ለሽሮ ሲሆን ሽንኩርቱ ጠበስ ሲል ለዛ ነው ያስቀደምኩት እንጂ እንደምንፈልገው አድርገን ሽንኩርታችንን እናበስላለን ማለት ነው። ትንሽ ሙቅ ውሃ ጠብ እያደረግኩበት ነው። ከዛ እሱ እስከሚበስልልኝ ድረስ ቅድም የከተፍኩት ነጭ ሽንኩርት እዚህ ጋር ከጎን አለ። እሱን ጨው አድርጌበታለሁ ትንሽ እና ላም አድርገዋለሁ ማለት ነው። እንዳልኳችሁ በመፍጫን ፈጭተን ማዘጋጀት እንችላለን፣ በዚህም መጠቀም እንችላለን። ግማሽ የሻይ ማንኪያ የሚሆነው ነጭ ሽንኩርት ብቻ እጠቀምበታለሁ። ሌላውን ለበኋላ ነው ማስቀረው። ከዛ ከሽንኩርቱ ጋር ለትንሽ ደቂቃ ጠበስ ጠበስ አድርገዋለሁ። የሽሮ ስንሰራ እንደሌላ ወጥ አያቆየንም። ፈጣን ምግብ ነው፣ ቶሎ ቶሎ አድርገን የምንሰራው ነው። ከዛ ቲማቲም ፈጭቼ አምጥቻለሁ፣ እጨምርበታለሁ። አንድ ቲማቲም የፈጨሁት ቲማቲም ለሽሮ በጣም ቆንጆ ነው፣ ያጣፍጥልናል። ሽሯችንን ፍሬሹን መጠቀም እንችላለን፣ ካልሆነ ደግሞ የተዘጋጀውንም አድርገን እንደዚህ ለትንሽ ደቂቃ እሱንም ብዙ አላቆየውም፣ እሳት ላይ ይበቃዋል። ምክንያቱም ከሽሮ ጋር ጨምሬ አብሬ ደግሞ አሸዋለሁ ማለት ነው እና ያን ጊዜ አብሮ ይበስላል። ሽሮን እንደዚህ ከቁሌቱ ጋር ጥብስ አድርገን ስንሰራው አብረን ቆንጆ ጣዕም ይኖረዋል። የሚበቃውን ያህል እንደዚህ ጠብሼ አብስየዋለሁ። አሁን ቀስ በቀስ ትኩስ ውሃ አለኝ። እሱን እያደረግኩ ደግሞ እያላላሁ ትሄዳለሁ ማለት ነው። የምፈልገው ደረጃ እስከሚደርስ በውሃ ላለዋለሁ።
እንደ ትኩስ ውሃ እየጨመርኩ እንግዲህ በደንብ አድርጌ የምፈልገው ደረጃ ድረስ አቅጥኘዋለሁ። ወፈር ያለ የምንፈልግ ከሆነ እንደ ፍላጎታችን ወፈር አድርገን፣ እኔ ቀጭን ሽሮ ስለምወድ በቀጭኑ ነው እንዳያችሁት የከለስኩት። ያው ሲንተከተክ ገና መወፈሩ አይቀርም። አሁን አልሞስት እየደረሰ ነው። እንደምታዩት ትንሽ ነው የሚቀረው። 10-15 ደቂቃ ነው ይህን ሽሮ ለመስራት የሚፈጅ። ብዙ ጊዜ አይፈጅም፣ ፈጣን ነው። ከዛ እሱ ከጎን እያለ ሌላ ምድጃ ላይ ደግሞ ሸክላ ድስቴን ጥጃለሁ። ተጋቢኗችንን መስራት እንጀምራለን ማለት ነው። አንድ የሾርባ ማንኪያ የሚሆን ቅቤ ያደርግበታለሁ። ዘይትም መጠቀም እንችላለን ቅቤ ካልፈለግን። ያው ቅቤው ግን በጣም ያጣፍጥልናል። ይህን ቅቤ ያነጠርኩበትን ቪዲዮ ድንገት ካላያችሁት ከዲስክሪፕሽን ባክስ ስር ሊንኩን አስቀምጥላችኋለሁ። ልክ የሀገር ቤት ጣዕም ያለው ቆንጆ ቅቤ ነው። ቅቤው እንዲህ ከቀለጠ በኋላ ያስተረፍኩትን የተላመ ነጭ ሽንኩርት አንድ ሾርባ ማንኪያ የሚሆን አድርግና ጣዕሙን እንዲወስድልኝ ቅቤው ትንሽ ጠበስ ጠበስ አድርገዋለሁ። የምድጃው ሙቀት መካከለኛ ላይ ነው ያደረኩት። ሽሮውን እንደዚህ ተጋቢ ነው አድርገን ስንሰራው የተለየ ጣዕም ነው ያለው። ያው በዋነኝነት የሚያጣፍጥልን ነጭ ሽንኩርቱ ጠበስ ጠበስ ማለቱ ከቅቤው ጋር ተደባልቆ ሽሯችንን ልዩ ጣዕም ነው የሚሰጥልን። ሽሮ የማይወድ ሰው እንኳን እንዲሰርታችሁ ብታቀምሱት በጣም ወዶት ይመገበዋል። ተጋቢ ነው በተለያየ መንገድ ሊሰራ ይችላል። እኔ ግን የምወደው እና የማውቀው ይሄን ነው። ለዛ ነው ለእናንተ ላካፍላችሁ ዛሬ ይዤላችሁ የመጣሁት ማለት ነው። አሁን የሰራነውን ሽሮ እንጨምረዋለን። ደስታችን የሚችለውን ያህል እናደርግበታለን ማለት ነው። እዚህ ሽሮውን እያደስነው ነው፣ ወደ ሌላ ጣዕም ደግሞ እየወሰድነው ነው ማለት ነው። እስካሁን ድረስ እንዳያችሁት ስሰራ ምንም አይነት ቅመም አልተጠቀምኩም። አሁን ግን ተጋቢ ነው ሳደርገው ሽሮ እጠቀማለሁ ማለት ነው። ኮረሪማ አዘጋጅቻለሁ። 1/3 የሻይ ማንኪያ የሚሆን አረግበታለሁ። ከዛ ደግሞ የጥብስ ቅጠል እሱንም በተመሳሳይ መጠን እና የሚያስፈልገኝን ደግሞ ጨው አረጋለሁ። እነዚህ ሁለቱ ቅመሞች ተደባልቀው ልዩ ጣዕም ነው የሚሰጡልን። ከዛ በደንብ አድርገን ሁሉንም እናደባልቃቸዋለን። ከስር ነጭ ሽንኩርቱ አለ፣ ቅቤው እና ቅመሞቹ በደንብ እንዲዋሃድልን ለትንሽ ደቂቃ ደግሞ ተክተክ እናደርገዋለን ማለት ነው። የበሰለ ነው ግን ያው ለማዋሃድ ማለት ነው። ቅመሞቹን እና ቅባቱ ትንሽ ወደ ላይ እስከሚመጣልን ድረስ እንደዚህ እናንተ ከትከዋለን። ያዘጋጀነውን ቃሪያ ጣል ጣል እናደርግበታለን። እሱ ደግሞ ተጨማሪ ጣዕም ይሰጥልናል ማለት ነው። እንድታዩት ብዬ ስላልከደንኩት ምድጃዬን ፍንጥቅጥቅ እያለ እየበላሸብኝ ነው። ግን አሁን በደንብ ደርሷል። ሽታው ልነግራችሁ አልችልም። ቆንጆ ሆኗል። ለገበታ እንግዲህ እንደዚህ አድርጌ አቅርቤዋለሁ። ከላይ አረንጓዴውን ሽንኩርት ጣልጣል እያደረኩበት ነው፣ ለአይናችን ስናየው ያምራል። ከዛ ደግሞ ቃሪያ አደርግበታለሁ። ትኩስ ከጋገርኩት እንጀራ ጋር ነበር ያቀረብኩት። የእሱን ቪዲዮ ደግሞ ሌላ ጊዜ ያካፍላችኋለሁ። ከዛ አጠገቡ ቲማቲም ጎረድ ጎረድ አዘጋጅቻለሁ። ድሬሲንጉም በአዋዜ ወይም በበርበሬ ነበር የሰራሁት። በጣም ነው የሚጣፍጠው። ቪዲዮን መጨረሻ ላይ ያደርግላችኋለሁ። በፊት የሰራሁት ቪዲዮ አለ፣ ድንገት ካላያችሁት ይዩት፣ ትወዱታላችሁ። እንደዚህ ከተጋቢኖ ጋር በጣም ነው የሚጣፍጠው። አንዴ መብላት ከጀመራችሁ አታቋርጡም ስለሚጣፍጥ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ምናልባት ተጋቢ ነው በዚህ መልክ ሞክራችሁ ማታውቁ ከሆነ ሞክሩት፣ ትወዱታላችሁ። ከወደዳችሁት ላይክ ማድረግ እንዳትረሱ፣ አስተያየታችሁን ኮሜንት ላይ ንገሩኝ። ለሌሎች ሰዎችም ደግሞ ሼር አድርጉት። ስለምትሰጡኝ፣ ስለ መልካም አስተያየታችሁ እንዲሁም ቪዲዮችን ስለምትከታተሉ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን አትርሱ። የደወል ምልክቱን የመጀመሪያውን ኦል የሚለውን ከተጫናችሁ አዳዲስ ቪዲዮዎች ይደርሷችኋል። ስላያችሁ ስለ ጊዜያችሁ በጣም አመሰግናለሁ። መልካም ጊዜ።